የበጀት አመቱን የጤናውን ዘርፍ የስድስት ወር እቅድ አፈጻጸም ሪፖርት ለህዝብ ተወካዮች ምክር ቤት ያቀረበው የጤና ሚኒስቴር በጤና ልማት፣ ሰራዊት ግንባታ፣ የጤና ኤክስቴንሽን ፓኬጅ አተገባበር፣ የእናቶችና ህጻናት ጤናን በሽታ መከላከልና መቆጣጠር እንዲሁም በሌሎች ተግባራት ላይ ያከናወናቸውን በሪፖርት አብራርቷል። ሪፖርቱን ያቀረቡት የጤና ሚኒስትሩ ዶክተር አሚር አማን የእናቶችና ህጻናት ጤና በቤተሰብ እቅድ አገልግሎት ሽፋኑ 68% ላይ ማድረስ መቻሉን ገልጸዋል። በበጀት አመቱ የመጀመሪያው 5 ወር አገልግሎት ማግኘት ከሚጠበቅባቸው 8 ሚሊዮን በመውለድ እድሜ ክልል ላይ ካሉ እናቶች ለ5.6 ሚሊዮን አገልግሎትን በመስጠት ሽፋኑ 68% ማድረስ ተችሏል። ኤችአይቪ ከእናት ወደ ጽንስ እንዳይተላለፍ በመጀመሪያው 5 ወራት ለ1.4 ሚሊዮን ነፍሰ ጡር እናቶች የኤችአይቪ ምርመራ ለማካሄድ ታቅዶ ለ1.1 ሚሊዮን ወይም 81%። የሚኒስቴር መስሪያ ቤቱን የስድስት ወር እቅድ አፈጻጸም ሪፖርት ያዳመጡት የምክር ቤቱ አባላት የተለያዩ ጥያቄዎችን አንስተው ምላሽ ተሰጥቶባቸዋል። ሄፓታይተስ ቢ በጥናቱ ባየሁት መሰረት ከተላላፊ በሽታዎች ተብለው ከተቀመጡት ከኤችአይቪ፣ ከወባና ከቲቪ በላይ አሁን በተለይ የተወሰኑ አካባቢዎችን እያጠቃ እንደሆነ ነው ጥናቱ የሚያሳየው። በአፋር ወደ 27%፣ ቀጥሎ ከአፋር ቀጥሎ አማራ ክልል በጣም በስፋት ይህ ስርጭት አርሶ አደሩን ወጣቱን ኃይል ጉዳት እያደረሰ እንደሆነ ነው በዛ ጥናት ላይ የተቀመጠው። እና ግንዛቤ ማስጨበጫ ስራ ለምን አይሰራ? ክትባት ስላለው ህብረተሰቡ ይህንን ክትባት እንዲጠቀም በማድረግ በኩልስ እንዴት ነው ወደፊት መሰራት ያለበት? የሄፓታይተስ ቢ በጣም ትልቅ ችግር ነው በሀገራችን ላይ። ይህን ችግር ለማስተካከል የተለያዩ ስራዎች ተሰርተዋል። በዋነኝነት 3 ስራዎችን እየሰራን ነው፣ አጠናክረን እንቀጥላለን። አንዱ ምርመራውን አቬሌብል ማድረግ ነው። በአሁኑ ሰዓት በ100 ጤና ተቋማት ይህን የሄፓታይተስ ቢ ምርመራ አቬሌብል የማድረግ ስራዎችን፣ እንደዚሁም ደግሞ የሪኤጀንቶችን በበቂ ሁኔታ የሚገቡበትን ስራ መስራት ችለናል። ሁለተኛ ክትባቱ በጣም ውድ ስለሆነ ይበልጥ ተጋላጭ ለሆኑ አካላት ክትባት መከተብ ነው። በዚህም የጤና ባለሙያ ሄልዝ ወርክ ፎርስ በሚለው ይበልጥ ተጋላጭ የሆኑ ትኩረት አድርገን በባለፈው አመት ከተብን፣ በዚህ አመት ደግሞ የቀሪዎችን በሙሉ መከተብ ችለናል። ለብቻው የሄፓታይተስ ቢ ህክምና አይገባም ነበር ሀገራችን ላይ። እሱንም በዚህ አመት ማስገባት ጀምረናል። ያው የካንሰር በሽታ እንደሚታወቀው ምርመራ በዘገየ ቁጥር ደረጃው ከፍ እያለ የሚሄድበት ሁኔታ ስላለ መሳሪያው ከአምስት ወር በፊት ሲገባ ህዝቡ ነው የተደሰተው። ግን ደግሞ እስካሁን በተለያየ ምክንያት ይሄ መሳሪያ ሳይገጠም ቆይተዋል ማለት ነው። መቼ ነው ለተጠቃሚ ተደራሽ የሚሆነው? የካንሰር ህክምና እነዚህ አምስት አጠቅ ጥቁር አንበሳን ጨምሮ 6 የካንሰር ማሽኖች ሊናክ ማሽን ይባላሉ። አጠቃላይ ወጪያቸው ወደ 23 ሚሊዮን ዶላር ነው። በጣም ኤክስፔንሲቭ ናቸው። ይህን 23 ሚሊዮን ዶላር የፌዴራል መንግስት ሸፍኖ ጤና ሚኒስቴር ሸፍኖ በሙሉ ገብተዋል። ራዲዮ ቴራፒዎቹ ሊናክ ራዲዮ ቴራፒ ትልቁ የቸገረ ምንድነው? ሀገራችን ላይ ያለው ትልቁ ችግር ግንባታው ነው። ምክር ቤቱ በጥረት የታዩና በቀጣይ ትኩረት ሊደረግባቸው ይገባል ብሎ ካስቀመጣቸው አንዱ የጤና ኤክስቴንሽን መርሃ ግብር ፓኬጅ ወደኋላ የመመለስ አዝማሚያ ተጠቃሽ ነው።